ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቤተሰቦች የተለያዩ ሀገራዊና ወቅታዊ ርዕሰ ጉዳዮችን የምናነሳበት የሀሳብ ገጻችን ተጀምሯል። በዛሬ ሀሳብ ገጻችን ጦርነቱና ጦርነቱ የሚመለከቱ ጉዳዮች የምናነሳ ይሆናል። ዝግጅቱን የመራን አብረናችሁ ቆይታ የምናደርገው እኔ ዘነበ ሉፍና መዓዛ መሐመድን። አብራችሁን ቆዩ። ማዚ እንኳን ደህና መጣሽ። እንኳን ደህና ቆይኝ ዘኔ። ያው እንግዲህ በሰሜኑ የሀገራችን ክፍል በተለይ ደግሞ በህወሓትና በአማራ ክልል በኩል ባለው ፋኖ መከላከያ፣ በሀገሪቱ በኩል ባለው መከላከያ ፋኖ፣ እንዲሁም ደግሞ ልዩ ኃይል፣ እንዲሁም ደግሞ በአፋር በኩል ጦርነቱ ለሶስተኛ ጊዜ ተቀስቅሷል። ይሄ ጦርነት ምናልባት የሰላም አማራጮች እየታዩ ነው በሀገር ደረጃ እያልን ባለንበት ወቅት ነው የተነሳው። ከዚህም አንጻር ብዙዎች ያልጠበቁት ጦርነት ነው። እንደ ከዚህ ቀደሙ ምናልባት ህወሓት ከመቀሌ ገፍቶ ሲወጣ ብዙ ሰው ይጠብቅ ነበረ ገፍቶ ይመጣል ብሎ። ይሄኛውን ግን በብዛት የሚነዙት ወይም ደግሞ የሚሰሙት መረጃዎች የሰላምና የድርድር ነበሩ። አሁን ላይ ግን ጦርነቱ አገርሽቶ ያው ለይቶለታል ማለት ነው። በዚህ ሁኔታ ውስጥ ያልተጠበቁ ሁኔታዎችም የተፈጠሩ ነው። ከቀናት በኋላ የአማራ ክልልን ድንበር ጥሶ በመግባት የቆቦ ከተማንም ጭምር ህወሓት መቆጣጠሩን መንግስት አስታውቋል። እኛም ባደረግናቸው ማጣራቶች ይሄ ሁኔታ እንደተፈጠረ አረጋግጠናል ማለት ነው። ከዚህ ጋር ተያይዞ ምንድን ነው እየተደረገ ያለው በመንግስት በኩል? እንደ ከዚህ ቀደሙ ህወሓት ወዴት የት ድረስ እንዲሄድ ተሳስቧል ወይም ደግሞ ምን እንዳይስፋፋ ምን ተደርጓል የሚሉ ነገሮችና ፕሮፓጋንዳዎችም የተሰሙ ጭምር ነው። እኛ ዛሬ ላይ ባደረግነው ማጣራት ቆቦ ከተማን መከላከያ ሰራዊቱ እንዲሁም ደግሞ ጥምር ጦሩ አስለቅቋል። ከዛ በተጨማሪ ደግሞ ወደፊት እየገሰገሰ ነው የሚሉ ፕሮፓጋንዳዎች አሉ። መሬት ላይ ያለው ሀቅ ግን ይህ አይደለም፣ ይሄ የማዘናጋት ሂደት እንደሆነ ነው በአካባቢው ያሉ ሰዎች ወይም ደግሞ የተለያዩ የፋኖ አባላትም እንዲሁም ደግሞ ማህበረሰቡም እየገለጸ ያለው። ስለዚህ ምንድን ነው እየተደረገ ያለው በጦርነቱ ዙሪያ ላይ? ፕሮፓጋንዳውስ እንዴት ነው እየሄደ ያለው የሚለውን ነገር ብንመለከት። ማዚ አመሰግናለሁ ዘኔ። እንግዲህ እንዳልከው ጦርነቱ ከዚህ ቀደምም እንደሰማነው ስንነጋገር የነበረበት ጉዳይ በሚያሳዝን ሁኔታ ከአንድ ሲስተም ጋር ወይም ከአንድ ስርዓት ጋር መንግስት ለሶስተኛ ዙር ጦርነት ተጋልጧል። ኖር ነው በነገራችን ላይ አቅም ቢስነትንም ሁሉ ጭምር የሚያሳይ ጉዳይ ነው። ተጠያቂ እንዲሆን የሚያደርገው መንግስት አንዱ ይሄ ነው። ሶስተኛ ዙር ጦርነት ከአንድ ስርዓት ጋር ከአንድ ሲስተም ጋር ወይም ከቲፒኤልኤፍ ጋር ብቻ ለሶስተኛ ጊዜ በተመሳሳይ ሁኔታ በተመሳሳይ አካባቢ በተመሳሳይ ምክንያቶች ጦርነቱ መካሄዱ በጣም ነው የሚያሳፍረው። ከዛ ውጪ ግን ወደ አሁን ያዳለው ነባራዊ ሁኔታ ስንመጣ እኔ እውነት ለመናገር የጦርነት ዘገባ መስማትም ያሳዝነኛል፣ በዘጋቢ መሆንም ያሳዝነኛል። ምክንያቱም ልክ ከዚህ ቀደም እንደነበረው በዚህ በኩል ገቡ፣ አሁን ደግሞ በዚህ በኩል ወጡ፣ ከሌ ከተማ ተለቀቀ፣ ከሌ ከተማ ተያዘ እየተባለ ያ የተካሄደውን ጦርነት ምናስታውሰው ነው? የደረሰውን ውድመት ምናስታውሰው ነው? የደረሰውን የሰው እልቂት የህዝብ እልቂት የምናስታውሰው ነው? በጣም በቅርብ ጊዜ ውስጥ ያው ባለፈው የሚያልኩት እፎይታ ጊዜ ነበር። ያለፉት ወራቶች እፎይታ ነበር። ተመልሶ ወደዛ ወደ ተመሳሳይ ብዙዎች እንደሚሉት ተመልሰን ፍላሽባክ እያየ ነው ነው ወይስ ከሚባል ድረስ ተመሳሳይ የሆነ ሪቶሪክ፣ ተመሳሳይ የሆነ ፕሮፓጋንዳ በተመሳሳይ ሰዎች እንደገና ደግሞ አደጋም የሚደርስባቸው ለእልቂቱም ተጋላጭ የሆኑት ዋጋ ከፋዩም ተመሳሳይ የሆነ ማህበረሰብ ነው ማለት ነው። እና እንዲህ አይነት ነገሮች መግባታችን ቢያሳዝነንም ነባራዊውን ሀቅ ተነጋግሮ ግን ምን ማድረግ ይሻላል ወደሚባለው ነገር መምጣት ያስፈልጋል። በመጀመሪያ ነባራዊ ሁኔታው ላይ ግን መወያየት መነጋገር ያስፈልጋል። ጦርነቱ ኦፊሻሊ ተጀምሯል። ከዛ ቀደም በሁለቱም አካላት የሰላም ድርድሮች፣ የሰላም ንግግሮች፣ ውይይቶች ሲደረጉ ነበር። የተለያዩ ሰዎች እንደውም እኮ ውይይቱ ሲደረግ እና ንግግሩ ስለ ሰላም ነገር ሲነሳ እኮ ይሄ አካል አልተወከልም ይሄ አካል ምክንያቱም በንግግሩ ላይ ተማምነህ ነው ተግባብተህ ነው ጦርነት ሶሉሽን እንደማይሆን አምነህ በዚህ ንግግር ውስጥ የኔ ሀሳብ የኔ ኢንተረስት ያ ዋጋ የተከፈለለት ጉዳይ ኢንተርቴን ይደረጋል አይደረግም የሚለው ነገር ስለሚያሳስብህ ለምሳሌ የአማራ ውክልና ፉሊ ያስፈልጋል፣ ብልጽግና በዚህ ውይይት ውስጥ በዚህ ድርድር ውስጥ በምን ያህል መልኩ ዋጋ የተከፈለለትን ወይም ደግሞ ጦርነት የተመዘዘበትን የሰው ህይወት የታጣበትን ጉዳይ ከግብ ያደርሳል በፖለቲካዊ ውይይትና ድርድር የሚሉ ሰፊ ጥያቄዎች ሲነሱ በእሱ ላይ ነበር እንጂ አርጊመንቱ ወደ ጦርነቱ ተመልሶ ለመግባት ወይም ጦርነቱን እንደ አማራጭ እንዲታይ
ይሄ ካልሆነ ወደሚል ነገር እንዲገባም ወይም ይገባልም ተብሎ ታስቦ አይታወቅም ነበር። ጦርነቱ ግን ከሆነ ጊዜ በኋላ በተለይ ከመጀመሩ ከሳምንታት እና እንደው ማክሲመም አንድ ወር ሲቀረው አካባቢ ግን ከሁለቱ ማካላት ከቴፕለፍም ከማከለ መንግስቱም የተማን የመጣናቸው ነገሮች ግን ጦርነቱን ኢንሲስት የማድረግ ራሱ የትሪገር ማድረግ እንዴት ነው ይሄ ካልሆነ እንዲናበርካለን ይሄ ካልሆነ እንደዚህ እንኖራለን ወደሚል ነገር አስፈላጊውን ምርጫ እንወስዳለን ወደሚል ነገር የትግራይ ህዝብ በከበባ ውስጥ ነው ያለው። ስለዚህ ማከለ መንግስቱ ጦርነቱን እንድለው ድርድሩን ማያደርግና ባስቸኳይ የማይፈጽም ከሆነ ያስቀመጣቸው ፕሪኮንዲሽኖች ማይሟሉ ከሆነ ግን በቃ በረሃብ ከመንሞት በጥይት እንሞታለን ወደሚል እንዲህ አይነት ንግግሮች ሲመጣ በዚህ መልኩ ሲመጣ ጦርነቱ አይቀሬ የሆነ መሆኑ ግልጽ የሆነ መጣ ማለት ነው። ከዛ በኋላ ኦብጀክቲቭ ምንድነው? በዚህ ጦርነት ማን ምንድነው ያተርፈው? ሁለቱም ያስቀመጡት ኦብጀክቲቭ አለ። እንግዲህ አሁን ልክ ከዚህ በፊት በነበረው ጦርነት መንግስት የህግ አስከብራለሁ ብሎ እንደጀመረው አይነት ምክንያት ማለት ነው። ልክ አሁን እንደኔ እምነት ይሄንን ጦርነት ጀምሯል ብዬ ማምነው የህወሓት ነው። ግን ሌላው ሰው የየራሱን አስተያየት ሊያስቀምጥ ይችላል። ምንቱን መሰረታዊ ነገር እሱ ስላልሆነ ማለት ነው። ማን ጀመረው ብለህ በማን ጀመረው ላይ ብትተማመን ኦልሬዲ ጦርነቱ የህዝብ ሆኗል። ስለዚህ በተለየ ሁኔታ የምታመጣው ነገር የለም። ቲፒኤልኤፍም ጀመረው ማዕከላዊ መንግስቱም ጀመረው ምንም የምታመጣው ለውጥ የለም። የኔን እምነት ነው ያስቀመጥኩት። ወደዚህ ምክንያት ሲመጣ ግን አሁንም በልበሙሉነት እየተናገሩት ያሉት በተለያዩ ምክንያቶችም እየተናገሩት ለምሳሌ በጣም ሂዩማን ዌቭ ተጠቅማቸዋል ሲባሉ ህፃናት በምስል ሁሉ ተደግፎ ያየን ነው በዋት በኩል ያለውና ምን እንግዲህ ያዚኛው ደግሞ ገና ስላልወጣ ነው። ስለዚህ በህወሓት በኩል ያለው ነገር ሲወጣ የሚያስቀምጡት እንደውም አይደለም ወለሚል አይደለም ጀስቲፋይ የሚያደርጉት በቃ በረሃብ ሊሞት ነበር ሰው። ስለዚህ ወጥቶ ይዋጋል ምን ያድርጋችሁ በረሃብ እንዲሞት ነበር ይፈልጋችሁ ህፃናቶቹንም ጭምር በዚህ ምክንያት ጀስቲፋይ ሊያደርጉ ይፈልጋሉ። ይሄ የፈለገው አይነት ነገር ጀስቲፊኬሽን ወይም የፈለገው አይነት ማብራሪያ ብትሰጥበት የእውነት ለመናገር ምንም እንትን ሊሆን አይችልም። ማንም ምክንያት ቢያመጣ ህፃናትን ለጦርነት ማሰለፍ በህዝባዊ ማዕበል መዋጋት አይ ቲንክ እንደው እንደ ምንድነው የሚባለው የፈለገው አይነት ከኋላ ያለ ምክንያት ብትሰጠው ያንን ዲስፕሩቭ ሊያደርግልህ ወይ ልክናቸው እንኳን አዋጉ ህፃናቶቹን ልክናቸው ምናምን ልትል የምችልበት እድል የለም። እኔ እንደዛ ልል የምችልበት አግባብ የለም። ይሄንን ጀስቲፋይ የሚያደርጉት የጦርነቱን ኦብጀክቲቭ ወደ ተወሰደ ማለት ነው ከከበባ ራስን ለማዳን የሚደረግ ህወሓት እንደጀመረው ጦርነቱ እንደውም ለኔ ማሳያ የሚሆነኝ እሱ ነው በነገርክ ላይ። ምክንያቱም በተለያዩ አጋጣሚዎች የሚናገሩት ይሄንን ነው ህዝቡን ከበው ምንድነው የማህበራዊ ረፍት ተስተውታል የሰባ አገልግሎት የተሰጠ አይደለም ለዚህ ደግሞ ብልጽግና እነሱ እንደውም አብይ አህመድ ብቻ ብለው ነው የሚጠሩት። አብይ አህመድ ይሄን አላደረገም ኦፍ ኮርስ ብዙ ያላደረጓቸው ነገሮች አሉ። ሁለቱም ብልጽግና ሊያደርግ የሚገባቸው ያለ ቀድሞ ሁኔታ ሊያደርግ ይገባል ብለን የምንናገራቸው ነገሮች ተደርጓል አልተደረጉም ሌላ ጥያቄ of course አንዳለ ያደረጉ ይታወቃል። ስለዚህ ይሄ ወደ ጦርነት ገፍቶ አምጥቶናል ብለው የሚናገሩ ከሆነ ጦርነቱ እየተካሄደ ያለው በአማራ ክልል ላይ ከሆነ once መሬቶች እስከተካለሉ ድረስ ቆቦን ተቆጣጥር ያለው ብሎ መግለጫ እስካወጣ ድረስ አሁንም የጦርነት አውድማው የትግራይ ኃይሎች ብሎ ራሳቸውን የሚጠሩት ቲፒኤልኤፎች መተው እየተዋጉ ያሉት በአማራና በአፋር ክልል ላይ ከሆነ ይሄ በቀጥታ ጥያቄ ሊያስነሳም የሚችለው በቀጥታ ቢግኒንግንም ሊያሳየን የሚችለው ወደዛ ነው። ይሄ ነባራዊ ሀቅ ነው። ማዕከላዊ መንግስቱ ኦፊሻሊ ራያን ወይ ቆቦን ማለት ነው ቆቦን ለቅቄ ወጥቻለሁ ምክንያቱም ህዝባዊ ማዕበል ስላለ ከዚህ ቀደም የሰጡ አይነት ምክራት ይሁን አይሁን አሁን እንትን አለን ሪፈረንስ አለን እና ለዛ በጣም ብዙ ሰው ተጠራጣሪ ያደርጋል። ሪፈረንስ ከዚህ ቀደም ያሳለፍናቸው ነገሮች ናቸው። ከዚህ ቀደም ትግራይን ከተቆጣጠሩ በኋላ ትግራይ ክልል ላይ
የተሻለ ነገር አግኝተን ወይም ድል አድርገን እዛ ገብተናል እንደውም ሲስተሞችን እየዘረጋን ነው ሲቪል ሰርቪሶችን ለመስጠት ነው ካሉ በኋላ ስልክ ከተከፈተ ምናምን በኋላ መልሰው ከዛ አካባቢ ወጡበት ምክንያት ሲጠየቁ ምን ነበር የተባለው? አንደኛ ምን ስለሌለ ነው ደጀን ስለሌለ ሁለተኛውና ትልቁ ምክንያት ግን በተለይ የትግራይ ገበሬ ማረስ ስላለበት አይደል ሰባዊ ቀውሱ መፈጠር ስለሌለበት ብለው ለቀጡት። ስለዚህ ከዛ ቀጥሎ የመጡት ነገሮች ህዝቡ በግምት አይደለም እኔ እናንተ በግምት አይደለም እናወራው ኖረነዋል ሪፈረንሳችን እሱ ነው። አሁንም ቆቦ ለቅቄ ወጣሁት ሂዩማን ዌቭ ስለመጣ ወይም ህዝባዊ ማዕበል ስለመጣ ያን ህዝብ ደግሞ ጫፍጫፎ የሚገኝ ድል ከዛ ህዝብ ከህዝባዊ ማዕበል ጋር ተዋግቶ የሚገኝ ድል አይደለም ኦፍ ኮርስ ልክ ነው ድል ሊሆን አይችልም። ስለዚህ እኛ ከህወሓት በተሻለ ኃላፊነት ስለሚሰማን ለከህወሓት በተሻለ ለትግራይ ህዝብ ኃላፊነት ስለሚሰማን አካባቢውን ለቀን ወጥተናል which is good የኔ ትልቁ ጥያቄ እዚህ ጋር ነው ከህወሓት በተሻለ ለትግራይ ህዝብ ኃላፊነት የሚሰማው ብልጽግና ለቆቦ ህዝብ ከቆቦ ቀጥሎ ላሉት ከተሞች ከዚህ በኋላ ምን ሊሆኑ እንደሚችሉ እጣፈንታቸው ምን እንደሆነ ላልታወቀላቸው ሰዎች ህዝቦች ወይም ህዝብ ማን ነው ኃላፊነት የሚሰማው? ምን አይነት ሴታፕ ተስተካክሎ ነው ለቀው ሲወጡ ማን እንዲያስተዳድረው ተተቶ ነው? መቼም ህዝቡ ማብሮ አልወጣም ህዝቡ አለ የቆቦ ህዝብ ማሳካርን ያስተናገደ ህዝብ ነው። የቆቦ ህዝብ በጦርነቱ ልክ አሁን በተመሳሳይ ሁኔታ እንዳሁን እንደም በትንሹ ባላፊነት በሚሰማ መግለጫው ላውጣል እነ ጎበዜ ሲሳይ ስራ አጡበት ብዙዎች እንዴት አጭ ቆቦን ተቆጣጥረናል በእኛ እጅ ነው እየተባለ ኡነታውን ያወቀረው ባልዋልታ ነው በተለያዩ ሰዎች ይሰማል። ስለዚህ ያንን ያስተናገደ ህዝብ እስካሁን ድረስ ከጦርነቱ መንግስት ያጣቸው የመሰረተ ልማቶች መልሶ ያላገኘ መብራት የሌለበት ውሃ የሌለበት የስልክ አገልግሎት መብራትም በሌለበት የስልክ አገልግሎት በምን ያህል ጥራት እንደሚደርስ የምናቀው ነው። ኢኮኖሚ አቅሙ ስቲል የደቀቀ ተፈናቅሎ ያለ ህዝብ ተፈናቅሎ ደብረ ብርሃን ደርሶ ተመልሶ ይሄዳ ተመልሶ ሰርቫይቭ እንዲያደርግ ምን ተደረገለት ድጋፍ ተደርጎለት ያማቅ ከዛ በላይ እንደውም ከትግራይ የተፈናቀሉ ወገኖቹን አስጠልሎ የነበረ ህዝብ ማን ለዛ ህዝብ ኃላፊነቱን የሚወስደው? ምን እንዳሳለፈ ከአሁን ከቪዲዮዎቹ ተመልክተን መምጣት እንችላለን። ከቆቦ ነው የመጣሁት ጁንታ ሲገባ በድንጋጤ ታመሜ ቀድሜ ወጥቻለሁ ባለቤቴ አድርሶ ሸኝቶኝ ወልዲያ ተመለሰ እሱ እንደተመለሰ ከዛ ያለ ነው ሞተ ብለው የነገሩ ይተመታልሽ ተባልኩ ተመተቷን መጥቷን ሆስፒታል ፈልጊ ተባልኩ በየሆስፒታሉ በባህር ዳርም በደሴም ወልዲያ ማስፈልኩ አጣሁት በስተመጨረሻ ሞቷል አሉ ወልዲያ ሁኛ ሰማሁ ለአራት ህጻናቶች ጋር ነው የወጣሁት ልጆቹ ጋር ነው ያደረሰኝ ህጻናቶቹን እንዳስወልዲያ ረዱኝ ከወልዲያም ሲገቡ ወደ ደሴ መጣሁ ህጻናቶቹን እንዳስኩኝ ለሁኝ በቃ አዘኑ ጋር ነው ያለሁት የሚያገኘው ነገር የለኝም። ትውልድ ቦታዬ ደግሞ ራያ ቆቦ ነው። እኔ የነበርኩት ዩኒቨርሲቲ ነው አሶሳ ዩኒቨርሲቲ ላይ ነበርኩት። በሲቪል ኢንጂነሪንግ ግራጁዌት አድርጌያለሁ። ነገር ግን ስመጣ ቤት እንኳን አልገባው አባትሽ ሞቷል እኔ ተባልኩት። ማለትም በጁንታው እንደተገደለ ነው የነገሩኝ። ስንት ነገር ሆኖ ለፍቶ 5 አመት ሙሉ ያለ ምንም ማጋሽ አባቴ ለኔ ማለት በቃ ከተማርም በላይ አርሶ አደር ነው ሚኒሻ ነው። ነገር ግን ከተማሩት በላይ አስቦ እሱ አልተማረ እንደሆነ እኔ እንድማር አድርጎ ሲቪል ኢንጂነሪንግ እንድማር አድርጎ ኢንጂነር ሆኛለታለሁ። ግን ይሄን ለማየት አልታደለም። ከዛ ከስራ ወደ ቤት እየገባን እያለ ያዙ
ጓደኛዬ ለስድስት ነው የደፈሯት፣ እኔ ደግሞ ለሶስት ነው። ዘም ሁሉንም ስልክነሽ ምንም ሁሉንም ነገር ወስደውብናል። መትቶኝ ሁሉ ይሄ ጀርባዬ ምናምን ጠባሳ ምናምን አለ አሁን ድረስ። ከዛ ጓደኛዬ ሞታለች፣ እኔ ግን አልሞትኩም። ከደፈሩ በኋላ ሂጂ አምልጭ፣ ለሰው ግን እንደዚህ ገብተዋ ምናምን ብልሽ እንዳትናገር ያሉ። እሺ ብዬ ደላንታ በሚባለው ሀገር አድርጌ መጣሁኝ። ያው ራያ ቆቦ ላይ ጦርነት ነበረ። እዛ እኛም ወጣቶችም እያገዝነ ነበረ። ግን የነበረው ጦርነት ውሸት ነው። አመራሩ ሁላ ምንም የለም። አመራሩ ሁላ ወጥቷል። ወይ የደሃ ልጅ ብቻ ነን ያለን፣ ወይ ውጡ አላሉን፣ ወይ ምን አላሉን። እዛ መጨረሻ ላይ እኛ በቃ መከላከያ ተሰዶ ሲወጣ መከላከያ በቃ አልቻልንም ብሎ ሲወጡ እዛ ምንድን ነው ምናምን ስንል አመራርም ሁላ የለም፣ በቃ መኪና ምንም የለም። እዛ ወንድሜ ነበረ፣ በሽተኛ ነው። ያው አቆመበት ተኛ ቤቱ ላይ ገብተው ገደሉት። ከቆቦ ነው የመጣሁት 01 ቀበሌ እና እንግዲህ ባለቤቴ በቃ እኛ ስንወጣ እሱ እዛ ቀርቶ ነበረ። አሁን በቃ እኔ ልጆቼን ይዤ ነው የወጣሁት። ከወጣም በኋላ በቃ ስልክ ሌላው ሰው እየወጣ ሲደውል እሱ ስልክ የለም፣ ስጠይቅም ስልክ የለም። በመጣው በ15 ቀኔ በቃ እንደሞተ ተነገረ። እኔ የመጣሁት ከራያ ቆቦ ሲሆን መስፍን ጥጋቤ ምንሽ ነው አሉ። መስፍን ጥጋቤ ወንድሜ ነው፣ ገና እኮ ጅዳ ከመጣ 3 ቀኑ ነው አልኳቸው። ከዛ ብለው ዝም አሉ። ከዛ 12 ቀን ኩነታን ከሞተ እዛ ሙቷል እኮ አለች። እኔ ወንድሜ አልመሰላትም ነበር። እዛ ያመኝ ነበርና የሚያዞር ነገር አለ፣ ወድቄ ታመምኩ። ነሐሴ 16 በነበረውን ጦርነትም ብዙ ሰው ነው የሞተው። ጓደኞቻችን የኛም ራሱ አንዱን ማድረክ ነው ብለው አልታገለምን አለ፣ መኪናውን ይዞ ሲሸሽ አሁን ወደ ትግራይ ወስደውታል። አንደኛው ጓደኛችን ራሱ ይሟት ይዳን አይታወቅም እስካሁን ድረስ። ፈለግን ፈለግን አጣን። ያው እኔ ተመትቻለሁ እዚያው ጳጉሜ 4 ማለት ነው። ዚህም ጥይት አለኝ። ጥይት የገባበት ይህም ዚህም የሚታይ ሱፉ በተለያየ ሁኔታ እንዳየ ነው፣ ቪዲዮቹ ላይ እንዳየ ነው ሲደፈር የነበረ ቤተሰቦቹን ያጣ በሚያሳዝን ሁኔታ ተሳቆ የኖረ ሸሽቶ የመጣው ከጦር አምልጬ ከጦርነት አምልጬ ከጥይት አምልጬ የመጣ ያለውን በረሀብ ሲሰቃየ ነበር። እዛ ደግሞ እንዴት አካባቢን ጥዬ እወጣለሁ ያለ ደግሞ ከቤቱ እየወጣ መንገድ ላይ የተገደለ ህዝብ። ስለዚህ ማን ነው ሪስፖንስቢሊቲ የሚወስደው? አሁን ቆቦ በምን አይነት ሁኔታ ውስጥ ነው ያለው? ህዝቡ እየተዋጋ ነው ያለው ወይስ ዝም ብሎ ነው የተቀመጠው? ያ ሂውማን ዌቭ ሲመጣ ምን ተብሎ ነው የመጣው? የምናስታው እኔ ስለ አካል ሄጄ ስላወራኋቸው ስላየሁት ምነግር ከዚህ በፊት እኮ ጭና ላይ ኢንተርቪው ስናደርግ ከጭፍጨፋ የተረፉትን ሰዎች የማዕከላዊ መንግስት ፕሮፓጋንዳ የሚሰሩ በጣም ማረቡ ካድሮች አሉና አሽሽ ወስዶ ምናምን የሚሉት ጉዳይ አሽ አይደለም፣ ርቦት ነው የሚመጣው። የሚበላውን በልቶ የተረፈው ሊዘርፍ ነው የሚመጣው። ጭነው ነው የሄዱት። ይሄ ውሸት አይደለም። ለምን አደረጉ የሚል ነገር ውስጥ አልገባም። ቢኮዝ ምን አይነት ነገር ውስጥ እንዳሉ ስለማውቅ ከጠየቅም ለምን ይሄ ሆነ ለምን ያሆነ ብለ የምትጠያይቀው የምትነጋገረው ከፖለቲካ መሪዎቹ ጋር ለፖለቲካ ኢንተረስታቸው ሲሉ ህዝቡን ከሚማግዱት ጋር። ግን በምን ያህል ደረጃ የቆቦ ህዝብ እንደተዘረፈ በምን ያህል ደረጃ እዚህ ምንድነው ጣርማ በር እስከሚደርሱ ድረስ ምን ያህሉን የሚወስዱትን ወስደው የሚጠቀሙትን ተጠቅሞ ሌላውን ዘርፈው ጭነው ሊሄዱት ግልጽ ነው። ይህን እርግጠኛ ላይ እነሱ አላደረግንም ብሎ አይክዱም። እንደማይክዱ አውቃለሁ። ስለዚህ አሁን ያለው ጥለውት የወጡት ለማን ነው? መቼም በጣም ዲሲፕሊን ድራቸው ምንም አያደርጓቸው ምናምን የሚል ማስተባበያ እንደነገርኩ ሪፈረንስ አለን። በቆዩበት ጊዜ ምን እንዳደረጉ በትክክል መረጃ አለን። ሰርቫይቭ ያደረጉት ሰዎች እንዳየኸው ይናገራሉ ምን እንደደረሰባቸው።
ሲቪሊያንስ የተገደሉበት ነው። በጥኔ ስለ ጦርነቱ አሁን ከረጁ የለኝም ዘኔ እንት ኃይለ ጣጥቀቶ በዚህ በኩልና ለማለት እንደዛ ሞራል የለኝም። ስለ በጦርነቱ ምክንያት ቀጥታ ተዋጊ ሆኖ ቀጥተኛ ተዋጊ ሆኖ ዋጋ እየከፈሉ ያሉት ያሳዝኑኛል። እሱ ላይ በበራሱ መነጋገር እንችላለን። በጦርነቱ አውድ ላይ ግን ከዛ ውጪ ሆኖ አንደኛው ታጥቆ ምን ብሎ የገባው አንድ ነገር ራይት። ግን ይሄ ህዝብ ማን ነው ሪስፖንሲቢሊቲው የሚወስድለት? ምን ታስቦለት ነው? ምን ታቀዶለት ነው? ያ ትላንትም ጥለነው ወጥተን ምንም አልሆነም። እነዚህ ወታደሮች ወይም የህዋት ኃይሎች ችግራቸው እናምን ከኛ ጋር ነው እኛ ስናፈገፍግ እነሱ ያቆማሉ ብለው የሚተማመኑበት ኃይል እንዳልሆነ ትላንት ምስክራችን ነው። የቅርብ ጊዜ ትዝታችን፣ የወራት ትዝታችን። ስለዚህ በዚህ ሁኔታ የተተወ የቆቦ ህዝብ ጥያቄ ውስጥ ያስገባ የቆቦ ብቻ አሁን ቆቦ ስለተረጋገጠ ነው ተትቶ መወጣቱ ስለተረጋገጠ ነው። ሌሎች ቦታዎች ላይ ምን አይነት ስጋት ይፈጠራል? በድጋሚ ያንን ላልኖረው እንችላለን። የወልዲያ ሰው እንዳይወጣ በተለያየ ምክንያት ጥሉ አካባቢ እኔ አሁን ጥላችሁ አትውጡ አካባቢዎቹ ምናምን ብሉ ለመናገር ራሱ ማነኝ እኔ? እዚህ ቁጭ ብሎ ጠረጴዛ ላይ እንደማውራት ቀላል ነው ወይ? የዩኒቨርሲቲ ተማሪዎች ከዚህ በፊት የደረሰባቸው ነገር ያውቃሉ። መቀሌ ዩኒቨርሲቲ የነበሩ አክሱም ዩኒቨርሲቲ የነበሩ ተማሪዎች ለማስወጣት ምንድ ነበር የሆነው? ስንት አበሳ ነበር የታየው? ስለዚህ የወልዲያ ዩኒቨርሲቲ ተማሪ የተረጋገጠ ያላየው ፎቶዎች የተወሰነ አይቻለሁ። የወልዲያ ዩኒቨርሲቲ አካባቢውን ጥሎ መረጃዎች አሉ ያ እና የወጡን ውስጥም ለምን ተረጋጉ ብለህ ማስቀመጥ ትችላለን? አዲስ አበባ እንዳለ ወላጅ ወልዲያ ዩኒቨርሲቲ ተማሪ ቢኖረው ልጅ ቢኖረው አይ ቆይ ገና ነው ሀገር ይረጋጋል ችግር የለም ምናምን ማለት እንችላለን ወይ? እንደዚህ አይነት ለመናገር ራሱ ምን ያደርገናል? ይዘናል የነበረው የቅርብ ጊዜ ኤክስፒሪንሳችን የቅርብ ጊዜ ያሳለፍነው ነገር ማለት ነው። እና ኃላፊነት ሊወስድ የሚችል ኃይል አለ የሚለው በጣም ትልቅ ጥያቄ ነው። ለምን አፈገፈጉ ምናምን የሚለው እሱ በጦርነት ህግ በጦርነት ጉዳይ የሚነጋገሩበት ሊሆን ይችላል። ስለዚህ እኔ ማየው ይሄንን በተለይ የሰብአዊ ጉዳዩ ላይ በጣም ትልቅ ጥያቄ አለ ከዚህ ቀደም ከነበረው ነገር አንጻር ማለት ነው። ነገ ጠዋት ይሄን ያህል ሰው ሞተብን፣ ህወሓት አረመኔው፣ ጨፍጫፊው፣ ገሏቸው፣ ደፍሯቸው ምናምን የልክ ዜናዎችን ብትሰራ ፕሮፓጋንዳ ብታደርገው በተወሰነ ደረጃ የምዕራባውያን አቴንሽን ብታገኝ ያለቀው ለሆነው ነገር ምንም የሚጠቅም ነገር የለም። ህወሓት አሁን አንድ ሌላው ያየ ነው በምዕራባውያን ጉዳይ ላይ የተወሰነ ተስፋ መቁረጥ ሁሉ እያየ ነው። በቃ እንደው ምንም አያረጉልንም እያሉ ነው የህወሓት አክቲቪስቶች ብለን የምናውቃቸው። እንደነሱ ለምራባውያኑ በሚሰራ ፕሮፓጋንዳ ያምን አልነበረ። እያንዳንዱ አሜሪካ እንዴት አድርገን ለፕሮፓጋንዳ ፍጆታ እናውላታለን ብሎ ጠንቅቀው የሚሰሩ ያን ፍጆታ ብታውን የሚጠቅም ነገር የለው። ከዚህ ቀደም ሁለቱም ሞክረው አይተውታል። የጥፋታቻ ፈልገው ሰርተውታል። ህወሓትም ደግሞ ለዚህ አይቦዝንም፣ ለማውደም አይቦዝንም፣ በነገራችን ለመዝረፍ አይቦዝኑ። ስለዚህ ሁለቱም ጭካናቸውን የደረሰባቸውን ነገር ህዝባችን ለሚሉት ሁለቱም ስቲል ጥያቄ አለኝ እዛ ላይ። ግን ምን አደረሰ የሚለውን የእያንዳንዱ ቡድን አረመኔነትን ጨካኝነትን ለማሳየት በዓለም አደባባይ አቴንሽን ለማግኘት የሚሄዱትን ርቀት ርቀዋል። ያ ምን አመጣ ነው? ለህዝቡ ምን የተለየ ቤነፊት አመጣ? ጦርነቱን ለመጨረሻ ጊዜ ለማቆም ምን አመጣ? አደራዳሪዎች አንደኛው ላይ ጫና አሳድረው አንደኛው ላይ የሆነ ነገር አሳድረው ወደ ሰላም ቴብል ለማምጣት ምን ያህል ሌቭል አስኬዳቸው? ምንም አላደረገም። ወደ ድጋሚ ጦርነት ነው ያስገባው። እዚህ ይሄ ከመሆኑ በፊት የህዝቡ ጉዳይ ምንድነው ተብሎ መንግስት ማብራሪያ መስጠት አለ። እዚህ ሹል የሆነ ነገር ኃላፊነት ይሰማኛል ተብሎ ኃላፊነት ለማይሰማው ስብስብ ጥሎ መውጣት ምን ማለት ነው? እነሱ ለዚህ ምንም ማብራሪያ የላቸውም።
በተቆጣጠሯቸው ቦታዎች ደግሞ ያደረጓቸው ነገር እናስታውሳለን። በተቆጣጠሯቸው ቦታ ንፋስ መውጫ ላይ 8 ቀን አይሞላም የቆዩት። እኔ ባይኔ ያየሁት ነው የምነግር። በአንድ አካባቢ ላይ 74 ሴቶች ተደፍረዋል። ያናደርኳቸው ዊትነስ የሚሆኑ ሰዎች የሆነባቸውን በግልጽ የሚናገሩ ንፋስ መውጫ ላይ በዛ 8 ቀን ውስጥ ይህን ያህል ሴት ተደፍሯል። እነዚህ እንግዲህ ከማህበረሰቡ ተጽዕኖ ምናምን በቃ የመጣ የመጣ ብለው የተናገሩት ናቸው። ሆስፒታሉ ወድሟል። የተለያዩ የመንግስት መሳሪያዎች ተዘርፈዋል። መዘረፍ ብቻ ነው የሚዘርፉትን ዘርፈው የቀሩትን አውድመው ነው የሄዱት። አይ አሁን ግን በሰከንድ ሰርድ ራውንድ ላይ ሲመጡ ግን ቆቦ ላይ ምንም አይፈጠርም፣ ህዝቡ ምንም አይሆንም ማለት አንቺ። እኔ ብቻ አይደለሁም፣ እነዚህ አሁን ቅድም ያየነው ቪዲዮ ላይ ያሉት ሰዎች ብቻ አይደሉ። አልጀዚራ በቦታው ተገኝቻለሁ ብሎ እኮ ቆቦ ማሳካር ብሎ የሰራውን ሪፖርት እናስታውሳለን፣ የአልጀዚራ ጋዜጠኞች። ስለዚህ ያንን ያሳለፈ ማህበረሰብ ሲጀመር በፍራስትሬሽን ውስጥ ነው። አሁንም የሚሸሽበትን መንገድ የለውም። ወደዛም በእነዚህኞቹ ቁጥጥር ስር ነው፣ ወደዚህም ማያስገቧቸው። ስለዚህ እንዴት እንደተተወ ትልቅ ጥያቄ ነው። ከዚህ ቀደም እንደምንለው ጦርነቱ ማኔጅ የሚደረግበት መንገድ በድጋሚ ኮንሲደር ሊደረግ ይገባል። ዋንስ ወደ ጦርነቱ ከተገባ በኋላ ለማለት ነው። ዘኔ አመሰግናለሁ። የማዚ እንደው ከዚሁ ጋር ተያይዞ አሁን ጦርነቱ የተካሄደ ነው። ይህ ጦርነት አሁን ላይ ቆቦ አካባቢ ነው ያለው። ቆቦ አለፈ ብሎ ባሉት እነ ሮቢት እንዲሁም ደግሞ ጎብዬ የመሳሰሉ በዙሪያቸው ባሉ ደጋማ አካባቢዎች ላይ ጦርነቱ የተካሄደ እንደሆነ ነው መረጃዎች እየወጡ ያሉት። ከዚህ ጋር በተያያዘ ታዲያ ወደዚህ አልፎ ያሉት ወልዲያ አካባቢ ያሉ ቅድም እንዳነሳሽው ዩኒቨርሲቲ ተማሪዎችን ጨምሮ የአካባቢው ነዋሪዎች መንቀሳቀስ ሁሉ ጀምረዋል፣ አካባቢውን ጥሎ ለመውጣት። ይሄ ማለት ከዚህ በፊት እንደሰማ ነው ወይም ደግሞ ከዚህ በፊት እንደተመለከት ነው ስጋቱ በጣም ከፍተኛ ነው። ለወራት ለስድስት ወራት ነው እነዚህ አካባቢዎች በህወሓት ቁጥጥር ስር የነበሩት። ከዚህ በተጨማሪ ወርዶ ደወሉ ደሴ ላይ ሁሉ አስቸኳይ አዋጅ ታውጇል፣ እንቅስቃሴዎች። ይሄ ማለት ስጋቱ አለ ማለት ነው። ይሄ ብዙዎችን እያሸበረ ያለ ጉዳይ ነው። ከዚህ በፊት የመጣበት መንገድ ነው ተመልሶ ይመጣ ይሆን ወይ ህወሓት፣ ወይስ አሁን እዛው ከቆቦ ይመለስ ይሆን የሚለው ሌላ ስጋት ነው። ይህንን ማንሳት ያስፈለገን ከሰብአዊ ቀውሱ ጋር አንድ ላይ ስለሚያያዝ ነው። ይሄ የሚያመጣው ቀውስ አለ። እነዚህ ሰዎች እየተፈናቀሉ ነው፣ እየተሰደዱ ነው። ወድሟል። ከዚህ በፊት አካባቢያቸው ንብረታቸውን አጥተዋል። አሁን ሲሰደዱ ባዶ እጃቸውን የሚሰደዱት፣ ትራንስፖርት የለም። ከዚህ አንጻር እንደው የጦርነቱ መስፋፋት እድሉ ምን ያህል ነው የሚለው ነገር ብንመለከት እንግዲህ ጦርነቱ የመጀመሪያ ደረጃ የተጀመረበት ጉዳይ ላይ ስናወራ እንግዲህ ምናልባት እንደው ሊሆን ከሚችል አንድ ሴናሪዮ ያስቀመጥ ነው። ወደ ሰላማዊ ድርድሩ ሲመጡ እንደ ትልቅ ነጥብ እየተነሳ ያለው በተለይ በህወሓት በኩል ዋናው ጥያቄያቸው የወልቃይት እነሱ ምዕራብ ትግራይ ብለው የሚጠሩትን አካባቢ እንዳለ ይሆንና የመጀመሪያው ግን እንደ ፕሪኮንዲሽን አስቀምጠው ለዓለምም አደባባይ ስታቀርበው ወደ ጠረጴዛም ይዘው ስትመጣ ኖ ልትለው ማችሉ ጥያቄ እርዳታ፣ ሰብአዊ እርዳታዎች እንዲገቡ እርዳታ ብቻ ሳይሆን አገልግሎቶች እንዲከፈቱ ወደሚል ሰብአዊ አገልግሎት በሚል ተጠቅልሎ የሚመጣ ነገር ውስጥ ያመጡት እና መሬት ላይ ሲወርድ ስላለው ነገር ወደ ቴብል ሆኖ አይወያዩም። ለምን? መጀመሪያ እንደ ፕሪኮንዲሽን ተቀምጧል። የሰብአዊ አገልግሎቶች ስንል እርዳታን አይደለም። ምክንያቱም እርዳታ በተለያየ መልኩ እየገባ ነው። መንግስት የማዕከላዊ መንግስቱ ለትግራይ ክልል ሊገቡ የሚገባቸውን የእርዳታ መጠኖች በእርግጥ አሁንም የሚነሱ በቂ አይደለም የሚለው ነገር፣ በነገራችን ላይ ለትግራይ ክልል ብቻ ሳይሆን አጠቃላይ አገሪቱ ላይ ሰብአዊ እርዳታ ያስፈልጋል፣ በቂ አይደለም። ያልተፈናቀለ ሰው የለም። በሰው ሰራሽ ጦርነት ምክንያት፣ በሰው ሰራሽ ችግሮች ምክንያት ብቻ በተፈጥሯዊ ምክንያት ደግሞ እንዲሁ ድርቅ ያጠቃቸው ቦታዎች አሉ። ደቡብ ላይ ቦረና ላይ በድርቅ የተመታው አካባቢዎች ናቸው። ከተለያዩ የኦሮሚያ አካባቢዎች ከቤንሻንጉል በዚሁ ጭፍጨፋ ምክንያት ተፈናቅለው በየቦታው ተጠልለው ያሉ ከአዲስ አበባ የሁለት ሰዓት መንገድ ሄደ የምታገኛት ደብረ ብርሃን ላይ በሺዎች የሚቆጠሩ ሰዎች ችግር ላይ ናቸው። ከመንግስት ድጋፍ ይፈልጋሉ። አዎ፣
በቂ ነው የሚደረግላችሁ ድጋፍ አይደለም። ትግራይ ላይም መንግስት ተጠያቂ ቀጥተኛ ከመንግስትና ከመንግስት ብቻ ነው እድሉም ያገበከያቱ ኢንተርናሽናል የሆኑ ትርዳታ ድርጅቶች ናቸው እርዳታው የሚሰጡት። ያንን እርዳታ ደግሞ ለማድረስ ያው በዚህኛው በኩል በመንግስት በኩል ማለፍ ስላለበት በተደጋጋሚ መንግስት ጥያቄ ያቀርብበታል። በበቂ ሁኔታ እንዲያልፍ ያደረጋ አይደለም ያለፈ ነው ኦፍ ኮርስ የተሰጠ ነው። ይሄንን የተለያዩ ዓለም አቀፍ የሆኑ የሰብአዊ ድርጅቶችም አፕሮቭ አድርጓል ያለፉ መሆኑን። ግን በቂ አይደለም ኦፍ ኮርስ በቂ አይደለም። አንዳንዴ ይስተጓጎላል አንዴ ይከለክላሉ አንድሻ እነዚህ የምንድነው የአስተዳደር ጉዳይ ጥያቄዎች ይነሱበታል ኦፍ ኮርስ። እነዚህ ጉዳዮች ግን ከሰብአዊ እርዳታ ሌላ ተጨማሪ ሰብአዊ አገልግሎት ናቸው ተብሎ የተጠቃለሉት የመሰረት ተማሪዎች ጉዳዮች የስልክ የመብራት ባንክ የባንክ ሲስተም እነዚህ ነገሮች ያስፈልጋሉ ቅድመ ሁኔታ ናቸው ሲባል ግን ከማዕከላዊ መንግስት ጋር ያለንን ግንኙነት አብሮ እኮ ማኔጅ ያደርጋል። ዝም ብለህ በቃ ተጀምሯል ቴሌ የምትለው ነገር አይደለም። ዝም ብለህ ከዛሬ ጀምሮ ባንክ ክፍት ነው የምትለው ነገር አይደለም። እራሱ የሆነ ማኔጅ የሚደረግበት መንገድ ያስፈልጋል። ባንኮች ክፍት ሲደረጉ ከብሔራዊ ባንክ ጋር ያለ ግንኙነት አንዱ አስተዳደራዊ ጥያቄ ነው። የማዕከላዊ መንግስቱን ሳትቀበል አብረህ ሳትሆን አያስተዳድረኝም እያልክ የገንዘብ ዝውውር እና የገንዘብ ቁጥጥሩ ደግሞ እንዲፈቀዳለሁ ብለህ አልጀመርክም። ግን ይህንንም ወደ ቴብል አድርጎ እኮ መቀመጥና መነጋገር ያስፈልጋል። ለምን ህዝቡ ኢኒድ ነው ሁሉ ነገር ተዘግቶበት የተቀመጠ ሰው የገንዘብ ገንዘቡን እንዳይጠቀም የተደረገው ህዝቡ። ስለዚህ ይሄን ለማድረግ ቁጭ ብሎ እንኳን እንዲነጋገሩበት ፈቃድ የላቸው ፕሪኮንዲሽን ነው። እሱን ታሟላላችሁ ታሟላላችሁ አለዛ በቃ እንነጋገርም ብለህ ከዘጋው የቱ ጋር ነው ለህዝብ ሐሳቢነት? እንደው በህዝብ ጉዳይ ላይ በዚህ ጉዳይ ላይ ያለ ቀድመ ሁኔታ መነጋገርበት ሐሳብ ነው ብለህ ይዘመቀመጣል። የምር ለህዝብ የሚያስቡ ከሆነ ሁለቱ ስለዚህ ጦርነቱን የማይስፋፋበት እድል ወዴት እንዴት ይመጣል እንዴት ብለህ ታየዋለህ? አሁን አንተ አነሳው ጥያቄ አለ ጦርነቱ እንዳይስፋፋ ፍላጎት ቢኖራቸው ያለፉት 6 ወራት ጦርነቱ እንዳይስፋፋ ስለ በመስፋፋቱ የሚጎዳው ህዝብ ነው። ስለዚህ እንዳይስፋፋ የሚፈልጉት ህዝብ እንዳይጎዳ ከሆነ ህዝብ እንዳይጎዳ ህወሓት ዛሬ ቆቦ ከተማን ተቆጣጥሯል። አላማው ቆቦ ከተማን ተቆጣጥሮ መቀመጥ አይደለም። ያ አይደለም የህወሓት አላማ። የምንድነው የማዕከላዊ መንግስቱ አላማ? ህወሓት የተቆጣጠረው ቆቦ ከተማ ማስለቀቅ አይደለም። ምክንያቱም ከዛ በፊት ይሄ ኢሹ አልነበረማ ጦርነቱ ከመጀመሩ በፊት። ከዚህ ቀደም እንደዚህ አይነት ነገር ነበረ። ትዝ ካለ ጦርነቱ የተጀመረበት ኦብጀክቲቭ ይሄ አይደለም። በኋላ ላይ ጦርነቱ ምክንያቱም አላማው ምኑም ተዘንግቶ አስለቀቅን፣ ያዝን፣ ተመለስን፣ አፈገፈግን እንደዚህ የሚል በቃ የባትል ፊልዱን ወሬ ሆነ። ምክንያቱም ተቀየረሃ ትግራይ ክልል ገብተው መቀሌ ሲቆጣጠሩ መቀሌ ሲገቡ ቪክትሪ ተደርጎ ተቆጠረ። ግን የማዕከላዊ መንግስቱ የጦርነት ኦብጀክቲቭ እሱ አልነበረ። ስለዚህ አሁንም ቢሆን አላማው ይሄ ስላልሆነ በዚህ ሊቆም አይችልም። እነዚህኞቹ ቆቦን ተመልሰው ቢቀበሉ ቢይዙ ሊቆም አይችልም። በዚህ የመስፋፋት እድሉ ሰፊ ነው። ያ በሚሆንበት ጊዜ ግን በየትኛው ሁኔታ ሁሉም ዋጋ የሚከፍለው ሲቪሊያን ፖለቲካዊ ኢንተረስት ያላቸው አሸንፈው ቦታዎችን በመቆጣጠር የሚቆም አይደለም። ቢቆም ኖሮ ጣር ማበር ሲደርሱ ይቆም ነበር ጦርነቱ ቦታ በመቆጣጠር። ተነጋገሩ፣ ተዋጉ፣ መልሰው እነዚህኞቹ መቀሌ ገብተዋል። ከዛ እንደገና ፖለቲካዊ ስምምነት ማድረግ ስላልቻሉ ተመልሰው የተቆጣጠረ ነው አላስለቀቀም ጦርነታቸውን ጀምሮ። አሁንም የሚገብሩት እሱ ለትግራይ ህዝብ በተለያየ መልኩ እየነገሩት ያለው ምክንያት በቃ ወይ ሞት ወይ ረሃብ ወይ ጥይት ምረጥ፣ ይሄ ስለሆነበት ነው ወደ ጦርነት የገባው። ለአማራ ህዝብ እየተነገረ ያለው በድጋሚ እየተወረደ ነው።
ኦፍ ኮርስ አሁን መሬቱ ላይ ሆኗል ጦርነቱ። የአፋር ህዝብ የአማራ ህዝብ ጦርነቱ የገዛ መሬቱ ላይ የገዛ ቤቱ ላይ ሆኗል። ጊዜ አትዋጋም ትችላችሁ ሊሆን የማይችል እድል ነው። የህዝብ ጦርነት የማይሆንበት እድል የለም። የህዝብ ጦርነት ሊሆን የማይችልበት እድል እነዚህ ሰዎች ጦርነቱን አቁሙ መነጋገር ብቻ። ከዚህ ጦርነት መጠናቀቅ በኋላ አይደለም ውጤቱን ሊያውቁት የሚገባው። ምክንያቱም ልክ እንደዚሁ አይነት ጦርነት በተመሳሳይ ቦታ በተመሳሳይ ምክንያት በጣም በቅርብ ጊዜ ልዩነት ውስጥ አካሂደው ውጤቱን አይተውታል። ይሄ እስኪያልቅ ውጤቱን መጠበቅ አይጠበቅባቸውም። ኦልሬዲ ኖረውታል። አሁን እኔ ቅርታ አድርግልኝና የወሎ ህዝብ በሴራ እንዲሆን እንዴት እንደገና ደግመን ያንለዋል? አሁን እኮ ህዝቡ ደግሞ ሌላው ችግሩ ትልቁ ችግር ህዝቡ መዋጋትም መኖርም ነው ማለት ታውቃለህ። አሁን ቆቦ ነው በቃ ሪፈረንስ የምናደርገው። ከዚህ በኋላ ሌሎች ጉዳዮች ሲመጡ መዋጋትም አይችልም መኖርም አይችልም። በሰላም ያስኖሩታል ወይ? ከዚህ ቀደም የነበረው ኤክስፒሪየንስ ቅድም የነገርኩ አያኖሩት። ራሱን መከላከያው ወይም ጥምር ኃይሉ በአጠቃላይ መከላከያ ፋኖና ሌሎቹ ጨምሮ ያሉት ጥለው ወጥተዋል። እነሱ እንዳሉት በእነሱ አባባል ስልታዊ ማፈግፈግ አድርጎ ስለዚህ ምንድን ነው የሚያደርገው? ራሱን መከላከል አይችልም። እንዳይደራጅ ሲደቆስ የነበረ ህዝብ የወሎ ህዝብ መሳሪያው እንዲያስረክብ እና ግርማ ይሽጥላ አፋቸውን እየከፈቱበት ከመከላከያ ቀምተ የወሰድከው ነው ብለው እየሰደቡት ራሱ እንዳይከላከል አድርጎ ገለ ወስደህ ነው እየተባለ እንደዛ አድርገውታል። መከላከላችን ራሱ እነ ምሬ ወዳጁ ዛሬ ጦርነት ውስጥ ናቸው አይደል? ከአገራቸው ስለሆነ ቀያቸው ሀገር ብቻ ቀያቸው ነው ቤታቸው ነው መንደራቸው እንጂ የደረሰባቸው ነገር እኮ ልክ ከዚህ ስናናገራቸው እንደነበረው እንግዲህ ምን እናደርጋለን ቤታችን አንኳኩቶ ሲመጣ ጦርነቱ ብለው እየተማገዱ ነው። ትላንትና ግን ሬሽናቸውን የሚዘርፍ መንግስት ወልዲያ ላይ እኮ ካምፓቸውን እንዳደረገው እናውቃለን። እንዴት ሲያሳብት እንደነበር ምንዳቸው እናውቃለን። በእነሱ ትዕግስተኝነት አሁንም አብረው እየተፋለሙ ዋጋ እየከፈሉ ያሉ ልጆች ናቸው። ቅድም እንዳልኩ ህዝባዊ ከመሆን መውጣት ስለማይችል የጦርነት እነዚህ ህዝብ ልጆች ዛሬ እየሞቱ ነው። ምን እንደተባሉ ግን የምናስታውሰው የቅርብ ጊዜ እነዚህ ስንዶ አንዳንድ ስብስብ ስለነም እንደ ህዝብ ግን አቅም የለውም። ህዝባዊ የሚሉትን ጦርነት በነገር ላይ ለጦርነት እንኳን እነዛኞቹ ህዝባቸው ሲያደራጁ በህዝባዊ ማዕበል አመጡብን ብለው ራሳቸው የነገሩ እነዚህ ደግሞ ከህዝብ ጋር ሲጣሉ ሲከፋፍሉ ልክ የቤት ስራቸውን አሰርተው እንደተጠናቀቀላቸው አይነጋ መስሏት የሚባለው ነገር ተረፈ። ነገ ይሄ ይምጣ አይምጣ ስለማያውቁ ወይም ግድ ስለማይሰጣቸው ከህዝብ ጋር ሲነቋቆሩ አልከረሙ። ህወሓት እያደራጀች ነው እያሉ እኮ ይነግሩሃል በአንድ ዜና። በሌላ ዜና ደግሞ እኛ ህግ እያስከበር ነው ፋኖ የሚባል ነገር አይናቸው ነበር። ለምን? ህዝቡን ይፈሩታል። ትንሽ ከተደራጀ ልክ ወዳል ካልሆኑ ምን ሊያደርጓቸው እንደሚችሉ ያውቃሉ። የደረሰበት ባለመደራጀቱ አቅም ባለመፍጠሩ ራሱን መከላከል ባለመቻሉ የወሎ ህዝብ የደረሰበትን ያውቃል። የደሴ ህዝብ በቃ ከዛ ጀምሮ የመጡትን ምን እንደደረሰባቸው ያውቃሉ። ከዚህ በድጋ ጦርነቱ እንዳላለቀ ይነግሩሃል እኮ። በድጋሚ ግን ይሄን ውርደት አንጋፈጥም ብለው ወጣቶች ራሳቸውን ማደራጀት ራሳቸውን መከላከል ሲጀምሩ ብልጽግና ፍራስትሬት አለ። ስለዚህ እነዚያን ልጆች ምን ሲያደርግ ነው? ሲያሳቅቅ፣ ሲያሳድድ፣ በየጫካው ሲያሳዳቸው ሲያስራቸው የከረሙ ልጆች ናቸው።
ዛሬ ይሄን ሬዚስት ያለ እሺ ይሄ ማይመለከታቸው ስለዚህ መከላከያው መከላከያ ሲባል ሁሉ ጊዜ ወደ አይምሯችን ሊመጣም ይገባው ዋጋ የከፈለ ጦር ግንባር ላይ ያለው ተራውን ይታደራል የሚመራበት መንገድ ነው ማለት ከላይ ስላሉት ጀነራሎች ነው የምንነጋገረው ፖለቲካልና የጦርና የፖለቲካ ሊደርሺፕ ነው ያስቡት ከፖለቲከኞች ጋር የሚሰሩት እንጂ ጨርቄን ማቀን ሳይል ዋጋ ለመክፈል ደረቱን ለጥይት ስለሰጠው ወታደር አይደለም ስለዚህ ያ በምን ሁኔታ ተናቦ ትላንትና ከነበረው ሴራ ትላንትና ከነበረው ክሽፈት የተለየ ነገር ይመጣል ኦኬ ወጣቱ አያስፈልግም እናደራጀውኛ አደራጅተናል እናስታጥቀው ራስታጥቀናል እኛ ማኔጅ እናደርጋለን እኛ ሃንድል እናደርጋለን እኛ ድዝባችን በድጋሚ ወደዛ አይነት ምስቅልቅል ውስጥ እንደማይገባ ማረጋገጫ መስጠት እንችላለን ምንበት እድል ካለ ወይስ ግን ይሆናል ያልጠብቀም የራስተያየት ከጠየቅ ለምን ያለፈው ልምድ አለ እንደገና ደግሞ ላለፉት 6 ወራት ምን ሲያደርጉ እንደነበር በምን አይነት ቆመና ላይ እንደነበሩ ከተለያዩ ንግግሮቻቸውና ስራዎቻቸው በተግባር ላይ እየተሰራ ነው። የሚያዋጣው ሰላም አማራጭ ነው። ሁለቱም ተቀምጠው የሚነጋገሩበት እድል መፈጠር አለበት። ሌላ ዓለም ላይ ተፈጥሮ መፍትሄ ያገኘ ግን ኢትዮጵያ ውስጥ ተፈጥሮ መፍትሄ ላያገኝ የሚችል የተለየ ነገር የለም። በምን ያህል ርቀት ኤግዞስትድ ይሄዳል የማይነኩ የሚመስሉ ነገሮችን ዛና ዛጋር አስቀምጣው ከመጓተት ውጪ ኤግዞስቲቭ የሆነ ስራ በምን ያህል ደረጃ ሰርቶ ቢያንስ ቢያንስ በሰባዊ ጉዳይ ላይ ምን ያህል ተግባብቶ ነው ይችላል ፖለቲካዊ መፍትሄዎችን ማግኘት መስጠት እስከምንችል ድረስ ሰባ አገልግሎት ላይ እንነጋገር ተብሎ ይቀመጣል አይደል ያለ ፕሪኮንዲሽን እንደ ትልቅ ጀብዱ ግን የሚያወራው ህወሓት የሚያቀርቡት የሰባዊ አገልግሎትን እንደ ፕሪኮንዲሽን አስቀምጣው አዚፍ ሰባ አገልግሎት ጉዳይ ኦን አድርገው ሌላ ምንም አይነት የፖለቲካ ኢፌክት እንደሌለው አድርገው ወይም በሆነው ነገር ላይ ምንም ለውጥ እንደማያመጣ አሁን እየሆነ ባለው በጦርነቱ በመናምኑ ጉዳይ እንደማያመጣ አድርጎ እንቃርጎ ዛ ላይ መከራከር ሳይሆን የሚያዋጣው አትሊስት በዚህ ጉዳይ ላይ ተነጋግረው በሌሎች ጉዳዮች ላይ መግባባት አቃታቸው ወደሚል ነገር እንኳን ለመምጣት ጠረጴዛውን ፈርተውታል። ያንን ከማረግ ይልቅ ስለ ሰባዊነት ግድ የሚላቸው አካላት የመረጡት ጦርነቱን የህዝብ አድርጎ መዋጋት ነው። ስለሰው ስለ ህዝባቸው ያ ሁለቱም ህዝብ ስለሚሉ ማለት ነው ስለ ህዝባቸው የሚያሳስባቸው የሚጨንቃቸው አካላት ከጠረጴዛው ይልቅ የመረጡት በጦርነት ለህዝባቸው የተሻለ ነገር ማምጣት ሰባ አገልግሎት ማምጣት አድርገው ወስደውታል ማለት ነው። ስለዚህ ይሄ አሁንም እንደ የሚመለከተው አካል አቅም መፍጠም ይችላል። ከዚህ በፊት በተለያዩ አካላት ሲነገሩ ነበር በነገር ላይ እና ኢንጂነር ይልቃል ሌሎችም የፖለቲካ ይሄ ጉዳይ የሚያሳስባቸው ሰዎች ዓለም አቀፍ ኃይሉ ተጽዕኖ ማሳደር አለበት ይሉ ነበር። እንደውም ኢንጂነር ይልቃል ከኔ ጋር በነበራቸው አንድ ውይይት እንደም የተባበሩት መንግስታት የሰላም አስከባሪ መግባት አለበት ብለዋል። እንዲህ አይነት ሐሳቦችን ሲያቀርቡ የነበረው እነዚህ ሁለት አካላት በፍላጎታቸው ለህዝብ አስበው ወደ ተሻለ ነገር እንደማይመጡ ከመረዳት አስገዳጅ ነገር ያስፈልጋል ከማለት ነው። ያ ግን ከሉዓላዊነት ጋር እናም ተያይዞ ብዙ ትችት አስነስቷል አይ ሪሜምበር። ይሄ ሉዓላዊነት የሚቀድመው ምንድነው አገራዊ ፕራይድ ምናምን የምታወራው ሁሉ እንደሰው መኖር ስትችል በህይወት መኖር ስትቻል ነው። አሁን ለትግራይ ህዝብ አሁን ለአማራ ህዝብ ለአፋር ህዝብ እዚህ አዲስ አበባ ቁጭ ብለን እንደምንደሰኩረው አገራዊ ፕራይድ የሉዓላዊነት ጉዳይ ምናምን አይደለም ያሳስበው። መጀመሪያ በህይወት መኖር ከዛ በህይወት መኖር የሚያስችሉት የሚያስቀጥሉለት መሰረታዊ ነገሮች የሚያሳስቡት
ይሄንን የትኛው ምድራዊ ምን ሰማያዊ ኃይል እንዲያስፈጽምላችሁ ይፈልጋሉ? አስገዳጅ ነገሮችን ይፈልጋሉ በቲቴብል ላይ ማለት ነው። ያንም ማድረግ ፍላጎት የሌላቸው መልሰው ወደ ጦርነት ውስጥ የሚገቡ ከሆነ ትርፉን ያየ ነው ኪሳራውን የመዘን ነው እና ነው አይደል? ጦርነቱን ትርፉንም አየ ነው ኪሳራውንም አየ ነው እንደ ህዝብ እንደ ሀገር እንደ ፖለቲከኛ የትኛው ፐርፐዝ ይሁን ተወረረ ያለው ብሎ አስቦ የገባ ህዝብ ወይ ተወሮ የምር ወደ ጦርነቱ የገባ ህዝብ አለ? ስልጣን ያስጠብቃለሁ ብሎ የገባ ፖለቲከኛ አለ? ቆጭቶት እልህ ይዞት እናቱ እህቱ ስትደፈር አካባቢው ሲወረር ንብረቱ ሲያጣ ወደ ጦርነት ይገባል? ሁሉም ግን የድምር ውጤቱን አይቶታል። ሁሉም ከጦርነቱ ትርፍና ኪሳራው መመዘን ይችላል። የሚያሳዝነኝ አሁንም ወዶም ሳይወድም የሚገባው ወደዚህ ጦርነት ያወቁ ያመኑበት ፈልገው የሚገቡት ግን ፖለቲከኞች ናቸው። በዚህ ሁኔታ ለአማራ ህዝብ ማስባለው ሚል ተቆርቋሪ ነኝ የሚል ለአፋር ህዝብ ለትግራይ ህዝብ ተቆርቋሪ ነኝ የሚል ወደ ሰላም መምጣት አለበት። የሰላም ጥያቄዎች መነሳት አለባቸው መቀጠል አለባቸው። ስለ ሰላም ጥያቄ ስናነሳ ከመመጻደቅ ግን ከፍ ማለት አለበት። አሁን ሶሻል ሚዲያውን በደንብ ማየት ተገቢ ነው። ለምን ህዝቡ ነው እንጂ መሬት ላይ የሚዋጋው አብዛኛው ነገር ምን ነው በሶሻል ሚዲያ ነው ጦርነቱ የሚመረው። እነ ዳንኤል ክብረት ልንወቀው ነው የሚል የተለመ ከዚህ ቀን እንዶ የቃላት ለውጥ ራሱ የለው በእውነት ነው የሚለው። ዲዛይን ፕሮፓጋንዳ ተመሳሳይ ምናቃቸው የብልጽግና ፕሮፓጋንዳ ሰሪዎች ዛሬም ይዛው ላይ ነው። ዛሬ ጧት አካባቢው ላይ ካሉ ፋኖች ጋር ስንነጋገር እንደውም ዝም ማዘናጋት ነው ወይ ተያዙት ምንድነው የሚፈልጉት ነው ሰዎች ብሏል። ለሊቱን ቆቦን አስለቀቀው ወደ ሌሎች ወደ ምናምን ግዴ ሽሬ ገብተው ምናምን የሚል ዜና ስንሰማ አደረን ከትላንት ማታ ጀምሮ። መሬት ላይ ያሉት አይደለም ኦፍ ኮርስ የታገልን ነው ጥሩ ለውጥ አለ። አሁን ይሄ እንግዲህ ስለ ጦርነቱ ስፔሲፊክሊ ስናወራ ጥሩ ለውጥ አለ ግን ጦር አልተቆጣጣርንም ቆቦን ለምን እንደዚህ ፕሮፓጋንዳ የሚሰሩት ለምን ህዝብ የሚያዘናጉብን ድጋፍ የሚያሳጡን ሁሉ ጠይቃሉ አይደል? ይሄ ተመልሳሳይ በከዚህ በፊት የነበረው መንግስት እንኳን መግለጫ ከመስጠቱ በፊት ከመንግስት በላይ ነው ያቀልላለው መንግስትዬ እንዲሊባልብኝ ነው ብለው ቀድሞ የሚጮሁለት አሉ። ያው ሻ በበላበት ነው የሚጮሆ ምንም ማረጋ አይቻለሁ በወራስ። እነዚህኞቹ ደግሞ ስናይ የትግራይ አክቲቪስቶቹ ስናይ ደግሞ ከሌላው ጊዜ በተለየ ሁኔታ የሰላም ሰባኪ ሆኖ መድረኩን ተቆጣጥሮታል። ሰላም ጥሪ የሚሆነው ያለ ኮንዲሽን ነው። ምራባውያን ፊታችንን አገለሉብን ብለው ባሰቡበት ሰዓትም ለምራባውያን እንዴት ፕሬዘንት ማድረግ አለብን ብለው በሚያስቡ ሰዓት አይ ጦርነቱ ብንገፋ ነው የሚያዋጣን በሚሉ ሰዓት የሚያቀርቧቸው ጥሪዎች ይለያያሉ። በቀኝ እጅ ቲዲኤፍ ያሸንፋል ብለ ጽፈ በግራ እጅ ወይ በዚህኛው እጅ ደግሞ በቃ ሰላም ይሻለናል ብትል ይሄ ተራ መመጻደቅ ተራ ስብከት። ስለ ሰላም ጥያቄ ስታቀርብ ጦርነቱ እንዲቆም ጥያቄ ሲያቀርቡ እነዚህ ትግራይ አክቲቪስቶች አብይ አህመድ ምናምን እያሉ ነው ህወሓት ምን ያድርግ የሚደግፉት ዋጋ የሚከፍሉለት በገንዘብም በፕሮፓጋንዳ የሚደግፉትን ኃይል they have to ask አይ አያረጉትም። ስለ ሰላምም የሚጠይቁት ጨፈጨፈንም የሚሉት ከዚህኛው ከኦሬዲ ከዚህኛው ስርዓት ጋር ያለው ጉዳይ ነው። ከማዕከላዊ መንግስቱ እንደ ማዕከላዊ መንግስት ብሎ እውቅና አይሰጡ ሆሃ አብይ አህመድ እያሉ ነው የሚጮሁት። ሚያሉት አዲስ አበባ ነው ኃላፊነት አለበት ብዬ ማምነው መንግስት ነው። ስለዚህ መንግስትን ጥያቄ አቀርባለሁ ወደርኩም ጠላው የሚያስተዳድረኝ ፖለቲካውንም የሚመራው ጦርነቱንም የሚመራውን ኃይል ስለ ሰላም ጥያቄ አቀርባለሁ አይደል? እዚያን ቲፒኤልኤፍንም ሲጠይቁ በዛ ልክ መሆን አለበት።
በዛ ልክ ካልተጠየቀ ሰላም ስላልከው ከድራማ ይደለለ ነገር አይመጣም አልመጣም። አብይ አህመድ እንደዚህ ያድርግ፣ አብይ አህመድ እንደዚህ ነው ዘም፣ አብይ አህመድ ጦርነቱ እንዲቆም ምን ያድርግ፣ ደብረጽዮን ምን ያድርግ የሚለውን እኩል መነጋገርና መጠየቅ ካልተቻለ የኔን አትንኩብኝ አትጠይቁብኝ፣ የእናንተ ግን ስለ ሰላም ይስበክልኝ። በጣም ዲዛ አይሰራም፣ አልሰራም። ተሞክሮ የኔ የኔ ብለው ይዘው አልሰራም፣ አልመጣም። ካልበለዚያ በሰላም አማካኝነት ሰላም ሰባኪ መስሎ ሌላ የፖለቲካና የጦርነት ኢንተረስትን ለማራመድ ለማሳካት የሚካሄድ ከሆነ አሁንም እንደዚሁ እንደተጓተትክ ያልቃል። እነዚህኞቹም አይናቸውን ጨፍኖ በቃ አትንኩብን የሚል ደጋፊ እና አክቲቪስት አላቸው፣ እነዛም እንደዛው ሚዲያ አላቸው፣ ኢንተርናሽናል ኮሚኒቲ አላቸው። ዘፍ ቢን ዱይንግ ዳት አይደል? በቃ ከጦርነቱ ከተጀመረበት ቀን ጀምሮ ሲአንዴ ሲንከባለሉ፣ አንዴ ሲጮሁ፣ ሰልፍ ሲወጡ፣ ትዊት ሲያደርጉ፣ ካምፔን ሲሰሩ ኖረዋል። ተደጋግፈዋል። በቃ የኔ የሚሉትን አካል እስከሚሞት ሞቱ ድረስ ደግፈው ጨርሰዋል። ያወጣላቸው ለውጥ ግን ምንድን ነው? ያመጣላቸው ለውጥ ምን ነበር? ያገኙት ውጤት ደምረው ቀንሰው ትርፍና ኪሳራቸው መዝነው የምር ካልመጡበት ተመሳሳይ ፊልም ተመሳሳይ ፍላሽባክ ማጫወት ነውር ነው፣ የትም አያደርስም። ከዛ በኋላ ይሄን ያህል ህዝብ ተፈናቀለ፣ ይሄን ያህል ህዝብ ተገደለ፣ ይሄን ያህል ሴት ተደፈረ ብትለው የአረመኒነትን የገዳይነትን የደፋሪነትን ጥጉን አይተነዋል። በዚች አንድ አመት ጦርነት ውስጥ ከሁለቱም አቅጣጫ ያኛውም ተጋግጧል፣ የነዚያን አጋልጧል፣ ይሄኛውም ተጋግጦ የነዚህን አጋልጧል። የተጠቀምንበት ሌብል በምን ድረስ ነው? እርስ በርሳችን ጀጅ ተደራርገንበታል። ፖለቲከኞቹ አትርፈው አክስረው አይተውታል። የመጣው ለውጥ ግን ቪዚብል ነው ማለት ነው። እሺ፣ አመሰግናለሁ ማዝንዶ። በመጨረሻ ይሄኛውን አሁን በሶስተኛ ዙር የተነሳውን ጦርነት ስንመለከተው ምናልባት ከሁለተኛው ጦርነት ጋር በጣም ተመሳሳይ ነው። ከዚህ በፊት የዛሬ አመት ገደማ ሰኔ ወር አካባቢ ላይ መከላከያ ከትግራይ ሲወጣ የተከሰተው ጦርነት ነው ያኛው። ተመሳሳይ አይነት አካሄድ ነው ያላቸው። ያው ጥቅምት አራት የተጀመረው ከነዚህ ይለያል በብዙ ነገሩ። ስለዚህ የዛሬ አመት አካባቢ መንግስትም ህወሓትም ሲሄዱበት ከነበረው ነገር ትንሽ ቀየር ያደረጉት ነገር አለ። አንዳንድ ነገሮች ላይ ያው ሀሳቦች ስለሚነሱ ነው። ያኔ መንግስት ከኮረም ጀምሮ አላማጣን የመሳሰሉ ቦታዎችን ቆቦን እስከ ደብረ ብርሃን ድረስ ኦፊሻሊ ይህን ቦታ ለቀቅ ያለው ወይም ደግሞ እንደዚህ ህወሓት ተቆጣጥሮታል የሚለውን ነገር አያሳውቅም ነበረ። ህወሓቶች ደግሞ ሳይቆጣጠሩ ጭምር ነበር በጣም የሚጮሁት፣ የህወሓት አክቲቪስቶችም የድምፀ ወያኔንም በዩ እንዲሁም ደግሞ ትግራይ ቲቪም ጭምር ማለት ነው። አሁን ሁለቱም ከዛ አርቀዋል። እነሱ ቆቦን ተቆጣጠረን ሳይሉ ነው መንግስት ለቅ ይወጥቻለሁኝ ያለው። ስለዚህ ይሄ አካሄዱ ተመሳሳይ ነው ከባለፈው ጋር የሚሄዱበት መንገድ፣ ነገሩን ችላ የሚሉበት መንገድ ግን ሰላም ሰላም ነው ሁለቱም የሚሉት። አስገድጄ ህወሓትን ወደ ሰላም ለማምጣት እርዱኝ ነው መንግስት የሚለው እንጂ አሁንም ህወሓትን እንዲህ ለማድረግ ምናምን አይልም። እንደ ከዚህ በፊቱ ከአሸባሪ ጋር አልደራደርም አጠፋዋሉ ምናምን የሚልበት ውይ የለም። ግን አሁንም ዋጋ የተከፈለ ነው። ከቆቦ ተጀምሯል። ከዚህ በፊትም ቆቦ ጋር የሚቆም ነበር ሰው የመሰለ፣ ወልዲያ ጋር ተገባ፣ ትግል ተደረገ፣ ወልዲያ ተያዘች፣ ታለፈ፣ እንዲህ እያለ ደሴ፣ ኮምቦልቻ እዚህ ጣርማ በር ድረስ ደረሰ ጉዳዩ ማለት ነው። የነበረውን እልቂት የነበረውን ውድመት በደንብ የተመለከት ነው ነው ይሄ ነገር በጣም መጮህ የጀመረው ያኔም ልብ የምትይ ከሆነ ከወልዲያ በኋላ ነው። ወልዲያን ከያዙ ከዛ በጣም ደሞ ጩኸቱ ዓለም አቀፉ ማህበረሰብም በህወሓትም በመንግስትም በኩል በጣም ብዙ ጩኸት የነበረው ደግሞ ደሴና ኮምቦልቻ ጋር ከተገባ በኋላ ነው። አሁን ለምንድን ነው ወልዲያ ጋር ሳይደርስ ቆቦ ጋር ሳይደርስ ነገሩን ማስቆም አይፈልገው? ስለዚህ አሁን ነገሩን ችላ ከተተብሎ አሁን እንዳየሹ በጠቅላይ ሚኒስትሩ በኩል ምንም የተባለ ነገር የለም። በመንግስት ኮሚኒኬሽን አገልግሎት በኩል ከሚወጡ መረጃዎች እና ደግሞ የክልል መንግስታት ከትናንት በስቲያ ማታ ላይ ቆቦ ተያዘ ሲባል ከሰጡት መግለጫ ውጪ የሆነ ቦታ ተያዘ ከተባለ በኋላ የሆነ ነገር ተፈጠረ ከተባለ በኋላ ከመጮሁ በፊት ሰብአዊ ቀውሱ እንዲሁም ደግሞ የተለያዩ መፈናቀሎች፣ ችግሮች ሳይደርሱ ማስቆማቸው ለምንድን ነው የሚለው ነገር እያነጋገረ ነው። በዚህ ላይ የምትዩ ያደርጋለን ግትልቁንትን በጦርነቱ ተመሳሳይ ነገር ይኑረው እንጂ እንዳልከው
ምንድነው መረጃ አሰጣጥ ወይ በሙ የተያዘበት መንገድ ከበፊቱ በተቃራኒው ነው የሆነው። ምታስታውስ ከሆነ እንደው ቦታዎችን መንግስት ጥሎ መውጣቱን ወይም ነዛኞቹ መቆጣጣራቸውን ዋቶቹ መቆጣጣራቸውን መናገር ራሱ በመንግስት ያሳስር ነበር፣ በመንግስት ያስቀጣ ነበር፣ እንደ ባንዳ ያሳይህ ነበር። ወራስ በህዋት በኩል ደግሞ በዛ እንደው ማስታውሳለሁ የንግድ ባንክ የከተማዎቹ ንግድ ባንክ ጋር አራትም ሶስትም የሆኑ ፎቶ እየተነሱ ተቆጣጣር ነው እንትን ከተማን ቅርንጫፍ ባንኮችን ተቆጣጣረን ይላሉ። እንደዛ አይነት ፎቶዎችን መልቀቅ ነገሩን ማጮ እንደ ፕሮፓጋንዳ ልክ ነሱ ተቆጣጥሯል ሲባል ህዝቡ በጣም ይደነግጣል። በቃ ያለውን ነገር ትቶ ሁሉ ይወጣል። ስለዚህ ከተማው ባዶ ይሆናል፣ ይቀጥላል። እንደዚህ አይነት ተመሳሳይ የሆኑ ፓተርኖች እስከ ጣር ማበር ድረስ መጥቷል። ተመሳሳይ ፓተርን እየሰለፍን ማለት ነው። ስለዚህ ያ የተመረጠበት መንገድ ነበር እንግዲህ ፎር ሳም ሪዝን ያንን መዝ ነው። አሁን ደግሞ ተቃራኒው ይሆነው ተቃራኒው ስለ መንግስት መቆጣጠሩ ነው መልቀቁን ለስልታዊ ማፈግፈግ አካባቢው መልቀቁን እንግዲህ ይሄ ራሳቸው ፕሮፓጋንዳቸው ይኖሩበት የውጭ ግንኙነት ወይም ደግሞ ዓለም አቀፍ ማህበረሰቡ በሁለቱ ማቋጫ እንዴት እንዲረዳቸው እንደፈለጉም ያሳይ ነው። በነገራችን ላይ ጦርነቱ ራሱ አንዱ ማሳያ በቃ ዓለም ይልኝ ነው ያዙት። አሁን እንደዚህ ሆኛለሁ እንደዚህ ተደርጌያለሁ ነው አሁን ቲፒኤልኤፍ ያለው የሚናገረው ያለው ማለት ነው። እንደዚህ አይነት ጥቃት ደርሶብኛል፣ እንደዚህ አይነት ድብደባ ደርሶብኛል። በዚህኛው በኩል ደግሞ እኔ ጦርነቱን አልፈለኩም አማራ ክልል ላይ ከተቆጣጠረው ውጪ መጥቷል። ስለዚህ ወደ ሰላም እንዲመጣ ግን ማንኛውንም እርምጃ እንወስዳለን። እንወስዳቸው እርምጃዎች የመከላከልም የማጥቃት እርምጃዎች ባጠቃላይ ወደ ሰላም እንዲመጣ የምናደርገው ጥረት ነው ወደሚል ፖፕ እንዲህ አይነት ኢሜጅ ነው ይዘው ለመቅረብ የፈለጉት። እንዳልከው ቀድምም በአመራሮቹ በኩልም በተለየ ሁኔታ ነገሩን የማጮ አጀንዳ የማድረግ እንዲህ ምናምን ነገር እያየን አይደለም። ግን ይሄንን አንኔ እንጂ ፓብሊኩ ግን ሳናይ ልንረዳ የምንችለው ያለውን ነባራዊ ሁኔታ ግን ምን ሊሆን እንደሚችል መረዳት ይቻላል። ኦልሬዲ ጦርነቱ ኦፊሻሊ ከተከፈተበት ቀን በኋላ የህወሓት ጦር ተንቀሳቅሶ ጥቃት አድርሶም ደርሶበትም አንድ ሌላ ከተማን መቆጣጠር መቻሉን ተናግሯል። አይ እንደውም ተቆጣጥሮ አይደለም እኔ ለቅቄለት ነው እንደውም ይሄ ደግሞ የጦርነት ህግ ነው በቃ ጦርነት ውስጥ ያለ ነገር ነው ስልታዊ ማፈግፈግ። ስለዚህ ጦር እቺ መግለጫም ቢያን ጦርነቱ በሚፈልገው መልኩ እየመራሁት ነው ዋጭሩ ጦርነቱ እኔ በሚፈልገው መልኩ እየመራሁት ነው ወደሚል ነገር ነው የሚወስደን። እንዳጠቃላይ ግን ሁለቱም በዓለም አቀፍ ማህበረሰቡ በተለይ በአደራዳሪዎቹ በአነጋጋሪዎቹ ተጽዕኖ መፍጠር በሚችሉት በእና አሜሪካ በኩል እንድሳሉ የሚፈልጉበትን ስል ማየት ይቻላል። የሰላም ፈላጊ ናቸው የሚለውን ነገር ማሳየት ይፈልጋሉ። በተግባር ያ ነው አይደለም ሌላ ጥያቄ። ስለዚህ እንደኔ ምን አስተያየት ትሰጫለሽ ብትለኝ አሁንም ሲሪየስ የሆነ ዓለም አቀፋዊ ጣልቃ ገብነት ያስፈልገዋል። በቃ ይሄ ጦርነት እንዲቆም ኃላፊነት መውሰድ አይችሉም እነዚህ ሰዎች። ትላንትም የተኩስ አቁም ላይ የደረሱት ወደ ያሉበት ለመቀመጥ የደረሱት በዚሁ ዓለም አቀፍ ተጽዕኖ ነው፣ በደረሰባቸው መገፋት ነው። ታስታውስ ከሆነ ዓለም ፊቱን አዙሮብናል ብሏል አይደል? ኢትዮጵያ ውስጥ የነበረው ነገር ያ ነበር። ከዋት ያንዳንዱ ስቴፕ አስተዳዳሪዎች እስከሚመስሉ ድረስ የትግራይ ክልል አስተዳዳሪዎች እስከሚመስሉ ድረስ ለእያንዳንዱ ኮሽታ መግለጫ መስጠት ከአንዴም ሁለት ሶስት ጊዜ ኢትዮጵያ የጸጥታው ምክር ቤት አጀንዳ እስከመሆን ድረስ ሀው ሴንሲቲቭ እንደነበሩ የምናስታውሰው። ስለዚህ የማዕከላዊ መንግስቱን ተጽዕኖ ውስጥ አሳድሮ ህወሓትን የልብ ልብ ሲሰጥ የነበረ ጉዳይ ነው። ዛሬ ያለው አንደኛ እንዲሁ በመሰረቱም ዓለም አቀፍ አቴንሽኑ በተለይ የዩክሬን ጉዳይ ከመጣ በኋላ አቴንሽኑ ተነፍቋል። በተለይ እንደ ህወሓት የከሰረ ኃይል የለም ብዬ ነው የማስበው በዚህ የዓለም አቀፍ እንትኑ ላይ በዚህ ጉዳይ ላይ ማለት ነው፣ በዩክሬን አጀንዳ ላይ ማለት ነው። ስለዚህ ወደንም ጠላንም ያንን አቴንሽን ለማግኘት ነው የሚሰሩት። ያንን አቴንሽን ግን እኛ ምን ፈልገዋል? እንደ ህዝብ አቴንሽን ተሰጥቶት እነዚህ ሰዎች ከገቡበት እብደት እንዲወጡ መደረግ አለበት። አገርን መውደድ ህዝብን መውደድ የሚገለጸው ጦርነት በማራገብ አይደለም፣ ያንን ፕሮፓጋንዳ ቀድሞ ወጥቶ ሊድ በማድረግ አይደለም።
የሚቆምበት መንገድ ላይ በመነካከር ነው። ኦፍ ኮርስ ጦርነትን መጽፈህን ጦርነትን አለመፈለግህን ደግሞ የምትናገረው ዝም ብለህ አብይ አህመድ እንደዚህ ስለሆነ እኮ ነው ምናምን ብትለው፣ መንግስት ለምን ሰላምን አይሰብክም ህወሓት ለምን ምናምን ብትለው የሚመጣ ነገር የለም። በተለይ ደግሞ የምር ሰላምን የምንፈልግ ከሆነ በመመጻደቅ አይደለም የሚመጣው፣ ያደረጓትን ነገር በግልጽ እንዲያቆሙ በመጠየቅ። አብይ አህመድ ላይ እንዲማረግ አለበት ብለ በምትናገረው ልክ ቲፒኤልኤፍ ምን አድርጓል ስለዚህ የሚለውንም መናገር ያስፈልጋል። መንግስት እጁን አጣጥፎ ቢቀመጥ በቃ እኔ ሰላም ፈልጋለሁ ብሎ ቢቀመጥ ቲፒኤልኤፍ ያን ማድረግ ይችላሉ? ሁለቱም በቃ ጦርነቱን አቁመናል ብሎ እጃቸውን አጣጥፎ ቢቀመጡስ የሚመጣ ለውጥ አለ ወይ? መነጋገር ካልቻሉ፣ ወደሚያስማማቸው ነጥቦች መምጣት ካልቻሉ ጦርነቱን ማቆማቸው ባይተሰልፍማ ሶሉሽን እንደማይሆን አየ ነው አይደለም? ተኩስ አቁሙን በትክክል አክብረው ጦርነት ሳይካሄድ ቆየን ያለፉትን 6 ወራቶች። ለውጥ ግን አልመጣም፣ ፖለቲካዊ መፍትሄ አልተሰጠውም። የሰላም የውይይት የእርቅ የድርድር ጉዳዩ ተገቢው ተጽዕኖ ተደርጎበት ተገቢው ውሳኔ እንዲያርፍ እየተደረገ ታይም ባውንድድ ሆኖ ለውጥ ማምጣት ችሏል ወይ? ያን ስላልቻለ ተመልሶ ወደዚሁ እልቂት ተገብቷል። ስለዚህ አሁንም ጦርነቱን አቁሙ ብቻ ሳይሆን የምንጠይቀው ያው የመጀመሪያው ነገር ሲስፋየር ነው። የትም ቦታ ጀመረ ተኩሱ መቆም አለበት ኦፍ ኮርስ ለምንም ነገር። ከዛ ውጪ ግን በምን ያህል ደረጃ እንዲነጋገሩ ድል ተመቻችቷል፣ አስገዳጅ ነገሮች እንዴት ተፈጥሯል የሚሉት ነገር እስካልመጣ ድረስ የሰላም በሮች ምናምን ስላሉ የሚመጣ ለውጥ የለም። እንዲነጋገሩ አስገዳጅ ነገር እስካልተፈጠረ ድረስ በሰላም ሰላም ስለተባለ የሚመጣ ነገር አለ ብዬ አላስብም። አመሰግናለሁ ይማዛ። ተመልካቾቻችን ለለቱ የነበረን ያሳብ ገጻችን የተከታተላችሁት ይመስል ነበር። አብራችሁን ስለነበራችሁ ከልብና አመሰግናለን። ሰላም።